የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን በቀጣዮቹ 2 ወራት ከ8 ሚሊዮን በላይ ለሚሆኑ ዜጎች ድጋፍ ለማቅረብ ከ13 ቢሊዮን ብር በላይ እንደሚያስፈልገው ማስተዋወቁን እናስቀድም። ኮሚሽኑ ይህንን ያስተዋወቀው የ2015 የመጀመሪያ ሩብ ዓመት ስራ አፈጻጸሙን በህዝብ እንደራሴዎች ምክር ቤት በውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ባስገመገመበት ጊዜ ነው። ኮሚሽነሩ ዶክተር ሽፈራው ተክለማርያም ሪፖርቱን ባቀረቡበት ጊዜ በጀቱን ለማግኘት ከሚመለከታቸው አካላት ጋር እየተሰራ ነው ብለዋል። እንግዲህ በያዝነው በጀት ዓመት አሁን ባለን ጊዜ በእነዚህ በሁለት ወራት ማለት ነው ከሚቀጥለው 6 ወር ከመሄዳችን በፊት ወደ 8.8 ሚሊዮን ተረጂ ይኖረናል። ለዚህ የሚያስፈልግ እጃችን ላይ 6 ቢሊዮን አካባቢ ያለን ቀሪ ወደ 13.2 ቢሊዮን ብር ተጨማሪ ምደባን የሚፈልግ ነው። ይሄንን ከመመለከታቸው ጋር አብረን እየሰራንን ከዚሁ ጋር በተያዘ በመንግስትና በህዋት መካከለ የተደረሰው የሰላም ስምምነት ተከትሎ ትግራይን ጨምሮ በጦርነቱ ምክንያት ድጋፍ ለሚፈልጉ ዜጎች ድጋፍ እየተደረገ መሆኑን ኮሚሽነሩ ተናግረዋል። በሌላ በኩል ኮሚሽኑ ከሳውዲ አረቢያ ወደ ሀገራቸው ከተመለሱ ዜጎች መካከለ ከ3000 በላይ የሚሆኑትና በሰሜኑ ግጭት ሳቢያ ወደ ቀያቸው ማቅናት ያልቻሉትን በማቆያ ማዕከላት እየደገፈ እንደሚገኝ የገለጸ ሲሆን የሰላም ስምምነቱን ተከትሎ ሁኔታው ይቀየራል ተብሎ እንደሚገመትም አመልክቷል። ዜናው የሪፖርተራችን የኤርሚያስ በጋሻው ነው።